ልጆች ምን አለ የሰኞ ፕሮግራማችን ይሄው ጀምሯል እኔ ፍቅሮች አቤት አቤት ሁለት ጊዜ ነው ተመካክራችኋል እዚህ ጋር ግን አንድ ዘናጭ ታየኛል ቁምጣ በቁሱስ ሁሉም ዘንጣዋል ግን እስቲ እሱን ደሞ ይንቀ ቁምጣ በቁቱ ግን እኔ ለኔ አዲስ አዲስ ስታይል አዲስ ስታይል ነገ እኔ ለብሰ ብሽ ታየኛል አይደል አ እሺ ጋር የራሱ ማለት ያምራል ግን የራሱ ነው ግን እኩል ነው ሳይላችሁ ሳይደኩል ታውሳለህ አሚ ታውሳኛል አታውሳኝ ሼሪንግ ሃፒነስ አይደል ማን ነው ስብ አሚን አሚን ማ አሰፋ አሚን አሰፋ ስንት አመት ነው አሚን 8 ዳርከው በቃ የመጨረሻው ንገረኝ የመጨረሻው እርግጥ ወላጆች ጠይቂያለሁ እና ማሚና ዳሪን ጠይቂያለሁ እርግጠኛ ንገረኝ አንተ አምባዚድ ምን መጣሰብ ተጀመረ ከባርኩ አባቴ 8 አመት ፍራ ለመቀጠር የምትፈልግበት እድሜ እርግጡን ግን እድሜ 6 ነው አለ እንዴታ 6 አመት ነው አሜን እኔ ፍቅር ብቻሽን ቁጥ ብለሻል እዚ ማነው ስሙ ትርሶ ማሚ ዳዲ ማራማዊትዬ ስንት አመትሽ ነው 4 አመቴ እውሽ ነውሳ እኔ እኮ እንደዚህ ልጅ ሳገኝ ማውራው ነገር ለራሴ ያሰኝ ምንም ደስ ነው የምታወሪው ታግሽው ልጅ በጣም ስለምወድ ነው እሺ እሱስ እንታወቅ ጌታዬ ልጌታቸው ልዑል ጌታቸው ስንት አመት ነው ልዑል 6 አመት ነው እንኳን ደህና መጣችሁ እንኳን ደህና መጣችሁ ሲባል ምን እንደይባል ዝም ነው የሚባለው እሺ ለያው ለምሳሌ መግደል እንኳን ደህና መጣሽ ብላት ምን እምትለኝ መስላችኋል እንኳን ደህና እንኳን ደህና መጣሽ ብለኝ እንዳይ እንኳን አደረሰን ነው ማለት ያለብኝ ማረሞይቲ እንኳን ደህና መጣሽ እስካቤል ወይ እስካቤል ይመስገን ይወትዬ እግዚአብሔር ይመስገን እንኳን ደህና መጣሽ ሲባል እግዚአብሔር ይመስገን ነው እሺ እንኳን ደህና መጣችሁ ዛሬ ዳጊ እንደምታቀው እንግዲህ ቻሌንጅ ነው ወይም ደግሞ ልጆችን ከኛ ጋር አውለናቸዋል በውሏቸው በርካታ ነገሮችን እንዲማሩ ጠይቀናቸው ደግሞ መተናል ወላጆች እነሱ ያሉትን መልስ ይመልሳሉ ወይ ከመለሱ ደግሞ ይሻለማሉ ግን ልጆቹ ደግሞ ዛሬ ሲጫወቱ ሲዝናኑ ሲቦርቁ ነው ያሉት አይደለም ተዝናናችሁ ተጫወታችሁ ቦረቃችሁ አይደል ቀናችሁ እንዴት ነበር አሪፍ ነበር ጨዋታ ላይ ነበራችሁ አይደል ዛሬ አዎ ጨዋታ ላይ ነበራችሁ ጨዋታ ደግሞ ምን ይላል ይቀጥላል ግን ጨዋታ ሲቀጥል ምን እናረጋለን ማሚና አባባን ጠርተን እዚህ አብረን እንጫወታለን ማለት ነው እነት ነው ከኛ ጋር ስለዋሉ ቤተሰቦቻቸውን እናፍቀዋል ወላጆቻቸውን ደግሞ እንጠራና ከነሱ ጋር ትንሽ ቆይታ አድርገን ልጆችን መልሰን ወደ ጨዋታ ልከን እናትና አባትን ጠይቃለን ወላጆች ምን እንኳን ደህና ቆያችሁ ደህና ናችሁ እግዚአብሔር ይመስገን ነው ሰላም ልጆቻችሁ ተቀመጡበት ወንበር እንዴት ነው ያስፈራል ደስ ይላል ይመቻል ደስ ይላል አላባት ይመቻል ልጆችዬ ደህና ናችሁ አይደለ አዎ እስኪ እናትና አባቶቻችሁን አስተዋውቁን የመጡትን እናታችሁን ካንተ ልጀምር ልዑል እናትን አስተዋውቀን ማን ትባላለች መብራት አገር ግዛት መብራት አገር ግዛት እንዴት ደስ የሚል ይሄ ወሰይ ያሁን አይስም ነው መብራት አገር ግዛት ማርዬ ቹቹ ማን ነው ስሙ አባባ? ደረጀ ደረጀ አመኔ ከማን ጋር መጣ? በእናቴ ጋር እናንተ ስማ ማን ነው? አስቴር አስቴርማ ሰላም አስቴር ሰላም ወለክ ነው በትክክል ልጆች ልጆች አቤት አቤት ልጆች ልጆች አቤት አቤት ወደ ጨዋታ ወላጆች በድጋሚ እንኳን ደህና መጣችሁ እንግዲህ ወላጆችና ልጆች አብረው በሚጠያየቁበት ሰዓት ወይም ልጆቻችሁን ያሳለፉትን ነገር ስንጠይቃችሁ ምን ያህል ልጆቻችሁን ታውቋቸዋላችሁ አንዳንዴ ደግሞ እናደርገውን ነገር ለልጆቻችን ምን ያህል እየነገርናቸው እንዲያውቁ እንዲገነዘቡ እናደርጋለን የሚል ትልቅ መማሪያም ነው አይደል ዛሬ ልጆቻችሁ እንግዲህ በጣም በተለያየ ቦታ ነው ያሉት በተለይ ደግሞ በሴንቸሪ ሞል ዘና ፈታ ኮራ ብለው እየተጫወቱ ነበር ተፍታተዋል ተፍታተዋል ወላጆች ግን አፍቃቸዋል ናፍቆታችሁን ደግሞ በስቴዱ በደም አቅፋችሁ ትወጣላችሁ አዎ እስቲ ስለ ልጆቻችሁ ባህሪ ንገሩን ምን አይነት ልጅ ነው ልዑል ልዑል ዝምተኛ ነው
እና ፈጣን ነው ለልጅን ለማለት ለመጫወትም ከሰውም ለማገባባት ማለት ነው እንጂ ይዝም ያለ ልጅ ነው። ብዙ ጊዜ የምታደርጉትን ነገር አንቺም ስታሪክስ ነግሪዋለሽ ታሳውቂዋለሽ። ጎበዝ ተማሪ ነው? በትምህርቱ ጎበዝ ነው እግዚአብሔር ይመስገን። አንደኛ ይወጣል እስካሁን? አዎ እውነት ደስ ይላል። እሺ ማለት በጣም አክቲቭ ናት፣ ፈጣን ናት፣ ከሰዎች ጋር በጣም ትግባባለች። ማራማዊት ተግባቢ ናት፣ ፈጣን ናት። ደስ ይላል። እሺ አሚን የዋ ነው። በዛ ላይ ጨዋታ ላይ በጣም ፈጣን ነው። ትምህርት ላይ? ትምህርት ላይም ጎበዝ ነው እና ትንሽ እንትን ፍጥነት አለው። ጨዋታ ላይ በጣም ይጫወታል፣ ግን ምስኪን ልጅ ነው፣ የዋህ ነው፣ ሆደባባ ነው። ልጆቻችሁ ምን ያህል ያነባሉ? ቤት ውስጥ ስለሚነበብ ነገር፣ ስለ መጽሐፍት፣ ስለተለያዩ ነገሮች ያውቃሉ ብላችሁ ታስባላችሁ? አሜን ያውቃል? ብዙ አያውቅም። ብዙ አያውቅም። የራሱ ነገር ያነባል። የራሱን ነገር የትምህርት ቤቱን ነው እንጂ ብዙ አያውቅም። ቤት ውስጥ እንደው አልፎ አልፎ ገለጥ አድርጎ የሚያነብ ወይ ከእናት ወይ ከአባት የለም? አያነብም። ያ እንትን ነው እንደዚህ አሁን ከቤተ ክርስቲያን ስትመጪ ጸሎት መጽሐፍ ላይ ሲያይ ይገልጠዋል። በቃ አንዳንድ ነገሮችን ዝም ብሎ በራሱ ያነባል። ላያነበውም ይችላል፣ ግን እንደሚያነብ ሰው ሊሆን ይችላል። ወይ ደግሞ ከእናት ወይም ከአባት እንደሱ ነገር አለ። ቤት ውስጥ አንባቢ ያለ ከእናት ወይ ከአባት ከሶስታችሁ መሀል? አጎቱ ያነባል አለው። ያነባል አጎትየው። የእሱ መጽሐፍም ይይዛል እኮ መግለጥ ይወዳል። አሁን እህቱ ስትይዝ ታላቅ እህት አለችው፣ እሷን ስታነብ እሱም ገልጦ ማንበብ ይፈልጋል። እናትናባት ግን ብዛም አይዘወተር። ብዙም አይዘወተር። ደረጀስ እናት አባት ያነባሉ ቤት ውስጥ አንተን ጨምሮ? እናት ያው አንዳንዴ እናነባለን፣ ብዙም አይደለም፣ አንዳንዴ እናነባለን። እና እሷም መጽሐፍ ስታይ ምናምን አሁን እግዛልኝ ምናምን ነው በጣም ትወዳለች። ስለዚህ የሚነበብ ነገር ታውቃለች ማለት ነው። መልካም። እንዴት ነው ልዑል ያነባል? እናንተ? እኔ በእርግጥ አላነብም። የቤት ስራ ምናምን ነው እንጂ የማሰራው እንዲህ ስራ ብዬ ምናምን አላነብም። መጽሐፍ አንብባችሁ ገልጣችሁ ስታነቡ ብዙም አያዩ። እንግዲህ ልጆቻችሁን ብዙ ጨዋታ ወዳለበት ወደ ሴንቸሪ ሞል ወሰድናቸው። ተጫወቱ፣ ዘናሉ፣ ፈታሉ እና ከዛ ደግሞ እስኪ ስለ ንባብ ምን ያህል ያውቃሉ ብለን እዛው አካባቢ ከኢቢኤስ የኛ ባልደረባ ብድግ ታደርግና ጋዜጣ ማንበብ ትጀምራለች። ይሄ ምንድን ነው የማነበው ስትላቸው ልጆቻችሁ ጋዜጣ እያነበብሽ ነው ይሏታል ወይ? ጋዜጣን ምን ያህል ያውቃሉ ነው ራሱ የምትያያዘችው ነገር ጋዜጣ ብለው ይላሉ ወይስ አይሉ? አይሉ። ስለ ጋዜጣ ያውቃሉ አያውቁም? ከአሜን እናትን ጀምር። ጋዜጣን አያውቅም? አያውቀው። እርግጠኛ ነሽ? መጽሔት አንባቢ ነው? መጽሔት አንባቢ ነው። አይሉ አያነብም። ለነገሩ መጀመሪያም ተናግራለች ብዙም አናነብም አጎትዬው ነው ብላለች። አጎትዬው ጋዜጣ ደግሞ አጎትዬው መጽሐፍ ነው ያነበው። እሱም ያው የሱ ነው። አንዳንድ ጋዜጣ ሳምራቸው እውነት በእውነት ቤት ውስጥ ጋዜጣ የለም? የምር የለም። ወደ 4 ኪሎ አካባቢ የብር አለ ጋዜጣ ለመስታወት ሞሊያ እየለመን እናመጣለን። ይል ጭራሽ ለመስታወት ሞሊያ አይልም እንጂ የለም። ስለዚህ አሜን አይመልስም። ጋዜጣ ነው ወይ? ጉድ ረሲ ማረሙት አታውቅም? ማረሙት አታውቅም? ምንም አላሰላሰልክም? አታውቅም? አታውቅም? እርግጠኛ ነህ? መልካም። እዚህ ጋር እንምጣ። መጽሐፍ ሊል ይችላል እንጂ ጋዜጣ ብሎ ስሙን አይጠራም። እኔ በጣም ምን እንደጓጓ ታውቂያለሽ? መልሱ እኔም የልጆቹ መልስ፣ ምክንያቱም ያልተጠበቀ ነገር ነው የሚያደርጉት። በደንብ እንመልከት። ልጆች ምን ይላሉ? ከማራማዊት እንጀምር። ምላሿ ምን ይሆን? ማራማዊት በጣም ያምር ቦታ ነው። እዚች ጋር ትንሽ አረፍ እንበል አይደል? አይደለ? እኔ የምልሽ ማራማዊት፣ ይሄ ምንድን ነው የሚባለው? ገመቺ፣ መገመት ይቻላል። ይህ ሰውዬ ነው የሚባለው? ሰውዬ ነው የሚባለው። እንኳን ጋዜጣውን ልታውቀው ሰውዬ ነው የሚባለው። ያስኩት ነገር አለ። በጣም አሪፍ። ወደ ሁለተኛው ደግሞ በትክክል ተመልሷል። ማራማዊት አልመለሰችም። የአሜንን ደግሞ አይተን እንመለስ። ሲያምር ግና ይሄ ቦታ። እስኪ ትንሽ አረፍ እንበላል። ያምራላ። ይህ ነገር ምንድን ነው? ምን ያላቀም? አሜን ምን ያላቀም ብለህ ልክ ናቸው ወላጆች። የመጨረሻው የልዑል መልስ ነው። የልዑል ልዑል ቦታው ያምራም። ሉሌ እኔ በጣም ነው የወደድኩት። አረ ያምራላ። ጋዜጣ አለ። ኦኬ
ይሄ ምንድን ነበር አልከ? ጋዜጣ። ጋዜጣ ነው የሚባለው? ምን የሚጻፍበት ይመስላል ግን? ጋዜጣ ማለት ትላልቅ ሰዎች ያረጁ ወንዶቹ ሴቶቹ ያነሱና ከቁናቸው ከተቀመጠ ያነሱና ያነሱና ያስረዳውና ሞክሯል። ከማወቅ አልፎ ያብራራል ትልልቅ ሰዎች የሚያነቡት ነው አለ። እና ታቀሻለሽ ስለ ጋዜጣ ያቀርብልሽ? እኔ ንግሬውም ስለማላቅ የሚያቀም አልመሰለኝ። ወደ ሁለተኛው ጥያቄ እንለፍ አይደል? ሁለተኛው ጥያቄያችን ደግሞ ምን መሰላችሁ? ልጆቻችሁን የዕጣን ማጤሻ አሳየናችሁ። ያንን የዕጣን ማጤሻ አሳይተን ምንድን ነው ስንላችሁ ምን ብለው ይመልሱናል? የዕጣን ማጤሻ ይሉናል ወይስ አይሉን? ማጤሻዋ ግን ትንሽ ዘምናለች። ዘመን ከጊዜው ጋር ደግሞ ዘምናለች። ከላ ከደን ተደርጎባት እጣኗ በቅርጽ ነው የምትወጣው። አዲስ ይበላል ትላለች። በቅርጽ በቅርጽ ወለለለለ ትላለች። ጡጡባላት በሱ ውስጥ ነው የሚወጣው። ይህን ነገር እጣን ማጤሻ ይላሉ እና አሜን ወይስ አይሉ? ወላጆች ከአሜን ተጀምሯል ቅድም፣ አሁን ደግሞ ከዚህ እንጀምር። አይ ከአሜን እናት ልጅ። አዎ እውነት ከአቅራቢ ልጀምር። አሽቶትም አሽቶ ሳይሆን ያውቀዋል ነበረን፣ ተሰብረዋል ግን ነበረን። ራሱ ነበራችሁ? አዎ። ቀረጭስ? አትና አረታ። እንደውም ሴቶች ቀረብ እናትም ስታፈላ እኔ ያንን አቀብኝ መውቀጫውን ጣማጭሻውን ይባላል። አይ እኛ ብዙም ቡና ቤት ውስጥ ብዙም አናፈላም። አልፎ አልፎ እንግዳ ሲመጣ ወይ አንዳንድ ነው እንጂ አናፈላም ብዙ። ስለዚህ ላስታቅ ትችላለህ አንተ የጌጤ ጭራሽ። እንግዳ ሲመጣስ ያለ እጣን ነው የሚፈለው? አዎ እንደዚህ ቡና ነው እንግዲህ። አዎ ለአምሮቱ ነው እንግዳ። አዎ እንጂ ስራ ማረው በጣም አሪፍ። ስለዚህ አጠቅማራማዊ ተብሏል። ልውል ያውቃል? ልውል ያውቃል። ያው እቺ ቀዳዳ ቀዳዳ ያላት ናልሽ እንጂ ኖርማሉን ያውቃል። ጣማጭሻ መሆኑ ስለዚህ ጣማጭሻ መሆኑ ያውቃል። ወደ መልሳቸው እንሂድ። እንዴት እንደሚያማምሩ አያቸው። በእጅ ነው የሚሰሩት። አንተ መስራት ትችላለህ? አትችልም? እንትን ደግሞ ያት አታምረም። አሜኑ ምንድን ነው ግን ስሙ? ይሄ ምንድን አላልኩም? ተሰምቶኛል፣ ከብዶኛል። እዚህ ጊሆን ነገር ልውል ደግሞ ምን ይለናል? እስኪ እንመልከት አብረን። በስመ አብ ያቸው እንዴት እንደሚያማምሩ ያምራል አይደል? በጣም ወይንም ሸክላ አታምርም? ታምራለች። እንደዚህ እጣን የሚቀመጥበት ነው። እጣን ማስቀመጫ ነው ይሄኛው። ደግሞ ሸኳር ይቀመጥበት። እሺ ይሄ ምንድ ማድረጊያ ነው? የዚህ ስም ምንድን ነው? እንጨት ምናምን ይጫስበታል። ሴቷ ደግሞ ምን ትሊሆን? ለቡና የቀረበችው አይደል? ሴቷ ወንዶቹ አልተቻሉ። ይህ ሞሰብ አለ። አያማምሩም? በስመ አብ እያት። እቺ ትንጥዬ እንዳንቺ ድንቡሽ አለች። እንዴ እንዴ እንዴ! እቺ ነገር ምንድን ነች? አታምረም? ምንድን ነች ማርዬ? ታውቂዋለሽ እኮ ታውቂዋለሽ እኮ ንገሪ እስቲ፣ ምንድን ነው ስሙ? ይሄ ምድር የሚባለው አታምረም? ታምራለች እኮ። ምንድን ነው የምትባለው? ንገሪ፣ ደስ ያለሽን ገምቺ። እሺ እያት በደንብ ያው፣ እያት አሁን እያትና ንገሪ። አባት ልክ ነው፣ በትክክል ተመልሷል። አሁን እንግዲህ ሁላችሁም ሶስታችሁ መልሳችኋል። የመጨረሻውና ሶስተኛው ጥያቄ ደግሞ ልጆቻችሁ ምን ያህል ስለ ጣዕም ወይም ምግብን አጣጥመው ጣዕሙን ለይተው ያውቃሉ ወይ ነው። እና ከአትክልትና ፍራፍሬ መካከል አንዱ የሆነውን ሀብሐብ መረጥንና የሀብሐብ ጁስ ወይም የሀብሐብ ጭማቂ አስቀመስናቸው።
ልጆቻችሁ ከሌላ የጭማቂ ሚያትክልት አይነት ለይተው ይሄ ጣዕም የሐባብ ነው ይላሉ ወይስ አያቁት? ሲጀመር ሐባብን ያቁታል ወይስ አያቁት? የማራ ማይታባት አታቅም ሳታቅ ጣዕሙን አትለየው? ሲጀመር ሐባብ አታቅም? አታቅ እርግጠኛ ነኝ። የልዑልናት ጋር እንምጣ። ያቃል ልዑል ጣዕሙን አጣጥሞ ይሄ ነገር ሐባብ ነው ምንድነው የጠጣው ሲባል ሐባብ ይላል። እሺ አሜንናት አሜን እኮ ያው 80% መጣለሽ። ወይስ ይግደልሽ? ምስካውን እኮ ፈጠን ድረሽ ነው ስትመልሽን ይላል። ያቃል ይላል ያቃል። መልሶቹ የመጨረሻው የሚያሸልመው ምላሽ ነው። የማራማችን ደግሞ አይተን እንመለስ እስኪ። ሜስቲ እስቲ ቺቀመሽ ይጣፍጣል። እሺ አሁን ምንድነው የሚባለው ጁስ? የምን ጁስ ነው ይሄ? አንዴ ነገ ተነግሪኛለሽ። ይሄ የምን ጁስ ነው የሚባለው? ምን ምንድነው የሚለው ስጠጪ? ጁስ ጁስ አለሽ? አላወቀችም። ስለዚህ ደረጃ በትክክል መልሷል። ማራማው ጣሙን አላወቀችው። በትክክል አፈርሶ ዛሬ ገስተቃት ከባ እውነት ፕሮሚስ ምንም ጣም እንዲ ለምዱ ማረክ ጥሩ ነው። ትክክል። እስኪ ያመን እንደሞ አይተን እንመለስ። ኦፕላስ እሺ ጂንጂ ሶል ተቀምስና ምን ምን እንደሚል የምን ጁስ እንደሆነ ትነግረኛለ። የምን ጁስ ነው? ከምን ይሰራ? ከአቮካዶ። የአቮካዶ ጁስ ነው አይደል? መልስ የልዑል ነው። ልዑል የሐባብን ጣዕም ያውቃል ወይስ አያውቅም ብለን ማሚ ምን አለች? ያውቃል ብላለች። እስቲ እንመልከት። አምር የሚጣፍጥ ይመስላል ደግሞ። ደግሞ የተሰሩ ምስሎ ከስቶሪ ነው የሚሰራ። እስኪ ቅመሰው። በጣም ይጣፍጣል። ይጣፍጣላ። ከምድር የተሰራው አልከ? Quarter million. አሜሪ የገቡ ነው። ልጆች ልጆች አቤት አቤት እንኳን ደህና መጣችሁ። ሽልማት ሊሰጣችሁ። የስ ስለዚህ ያው እንግዲህ እንደተከታተል ነው አሸናፊ የሆነችው ማራማዊት ናት። ማራማዊት አንደኛ። ግን ማራማዊት ብቻ ሳትሆን እዚህ ልጆች ፕሮግራም ላይ የሚመጡ ልጆች ሁሉ ምንድን ናቸው? አንደኛ ናቸው። አንደኛ ናቸው። አንደኛም ስለሆኑ ሁሉም እኛ ጋር ሲመጡ ሽልማት ይሸለማል። ግዴታችን ነው። እዚህ ጋር በጣም የሚያምር ነገር ይዘናል። እኔና ዳጊ ሄራይቲንግ ቦርድ ይዘናል። አዎ፣ የመጻፊያ ቦርድ ነው። ልክ እንደ ታብሌት አይነት ነው። ይጽፋል፣ ያጠፋል፣ እጅ ጽሑፋቸው እንዲስተካከል ያደርጋል። እስክርቢቶ አለው የራሱ። እንደኔ አማርኛ ጽሑፋቸው ደግሞ የማያምር ደግሞ እዚህ ደግሞ ይማራሉ። ይኸው እዚህ ጋር ይጻፉ ጋሽ ልዑል። ኢቢኤስ ፈልገውን እየጻፍክ ደግሞ ጠንቅስ ታደርጋት ብንል ያጠፋል። ይኸው አሜን። እቤት እየመጣው እጫወታለሁ። አብረን ነው የምንጫወተው። እሺ፣ ስለዚህ ማራማዊትዬ አንቺ ደግሞ አሸናፊ ስለሆንሽ አንደኛ ስለወጣሽ የአንቺ ለየት ያለ ስጦታ ነው። ይሄ መኪና አለ። እስቲ ምን ያክል ከባድ ነው። ላግዝሽ፣ ወደዚህ ማራማዊትዬ። ቆይ እኔ ፍቅር፣ ይሄ አለ አይደል? ባትሪ ይገባበታል። ሪሞት አለው። አይሹ ሪሞቱን ይዚጋ ሪሞት አለው። እንደዚህ እያደረግሽ ሂጂ እዛ ጋር
ወይኔ ጉጉዬ ብያለሽ። ይሄን መኪና እየነዳሽ ቤት ውስጥ ትጫወቻለሽ። አንደኛው ይሄ ነው። ሁለተኛው ደግሞ ታብሌት ታውቂያለሽ? ታብሌት ማለት ትምህርታዊ ነገር ትከፍችበታለሽ እና አባባ ሲደውሉ ስልክ ያነሳል። በጣም ትልቅ የሚያምር ነገር ነው። ብዙ ትምህርታዊ ነገር ትማሪበታለሽ፣ ትጫወችበታለሽ፣ ጌም ትጫወችበታለሽ። ስለዚህ ከዚህ መኪናና ከታብሌት የትኛው ይሻልሻል? መኪናው። መኪናው። ያው ያው የተከበሩ ከበዙት ማራማቲ እቤት እየመጣሁ ነው። ታጫውችኛለሽ? ይፈቀድልኛል? ወድሻለሁ። ሁላችሁም ስለመጣችሁ ደስ ብሎናል። ሁላችሁም አሸናፊዎች ናችሁ። እሺ እናመሰግናለን። ወላጆች ልጆቻችሁን ሰጥታችሁን ስለተጫወትን ጥሩ ጊዜ ስላሳለፍን ደስ ብሎናል። ይህን የምትመለከቱ ወላጆች ደግሞ ልጆቻችሁን በ7696 ከስር እንግዲህ ኤልኤምን በማስቀደም ልጆቻችሁን ብታስመዘግቡ ልጆቻችሁን አምጥተን ሸልመን አጫውተን ደግሞ እንልካቸዋለን። ልጆች ልጆች አቤት አቤት ልጆች ልጆች አቤት አቤት ልጆች ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ከቀሪ የእሁድን በኢቢኤስ ፕሮግራሞቻችን ጋር አብራችሁን ቆዩ።